ማቴዎስ መጽሐፍ ምዕራፍ 8ን አውጡና አንድ ቃል ልናገር። ከተራራው በወረደ ጊዜ ብዙ ህዝብም ተከተለው። ኖሆ ለምጻምም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን እያለ ሰገደለት። ደግም ያነባዋለው። ኖሆ ለምጻምም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትወዳለህን እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወድሃለሁ ንጻ አለው። እወድሃለሁ ንጻ አለው። ወዳውንም ለምጹ ነጻ። ኢየሱስም ለማንም እንዳትነግር ተጠንቀቅ፣ ነገር ግን ሄድና ራስህን ለካህን አሳይ፣ ለእርሱ ምስክር እንዲሆን ሙሴ ያዘዘህን መባ ምን አርግ አቅርብ አለው። አንድ ለምጻም ሰው ወደ ማን ቀርቦ ይላል? እስኪ ጮክ ብላችሁ ንገሩኝ። ምን አለ ይላል? ሰገደለት፣ እጅ ነሳ። ጌታ ሆይ ልታነጻኝ ትችላለህ? ቁጥር 5 ወደ ቅፍራውም በገባ ጊዜ 100 አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። ኢየሱስም እኔ መጥቼ ምን እለዋለሁ? እፈውሰዋለሁ አለው። የ100 አለቃውም መልሶ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባህም፣ ነገር ግን ቃል ብቻ ተናገር። ነገር ግን ምን ብቻ? ቀኝ እጃችሁንስ የእግዚአብሔር ቃል ይሰራል በሉ። ዛሬም ይሰራል በሉስ። የመጨረሻስ ዛሬም ይሰራል በሉ። የማን ቃል? ኢየሱስም እኔ መጥቼ ምን እልልሃለሁ አለው? እፈውሰዋለሁ አለው። 100 አለቃውም አለው መልሶም ጌታ ሆይ ከቤቴ ጣሪያ በታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። ብላቴናዬም ምን ይላል? ይፈወሳል። እኔም ደግሞ ለሌሎች ተገዥ ነኝ፣ ከእኔ በታችም ጭፍራ አለኝ። አንዱን ሂድ ብሎ ይሄዳል፣ ሌላውን ና ብሎ ምን ይላል? ይመጣል። ባሪያ ይህንን አደረገ ብሎ ይህንን አድርግ ብሎ ያደርጋል አለው። ኢየሱስም ሰምቶ ተደነቀ። ለተከታዩም እንዲህ አለ፣ እውነት እላቸዋለሁ በእስራኤል እንኳን እንዲህ ያለ ታላቅ እምነት አላገኘው። እየሰማችሁኝ ነው? እስኪ የሰማኝ ሰው እስኪ ጮክ ብላችሁ የእግዚአብሔር ቃል ይመጣል በሉስ። አንድ ሰው ቀኝ እጁን ያሳየ፣ እጃችሁ ካልተሰበረ ጠላት ከጠላት እጅ ያመለጠ ሰው እጁን ያሳየ። ጮክ በሉና የእግዚአብሔር ቃል በሉ ታሪኬን ይቀይራል። ጮክ በሉና ታሪኬ ይቀየራል በሉ። ማካፍላችሁ ርዕስ ይሄን ቃል ብቻ ተናገር። ምን ብቻ? ምን በል አይደለም የሚለው ያነበብኩት ክፍል ላይ ቃልን ብቻ ምን በል? ልክ ነኝ? አልሳትኩ አይደል? ነገር ግን ቃልን ብቻ ምን በለኝ? አጠገባችሁ ያለውን ሰው ጨብጡትና ቃልን ብቻ ይናገርሃል ጌታ በሉ። ቻቻ እኔ የሆነ ሰው ዛሬ ምዕራፉ የሆነ ታሪኩ የሆነ ቀንበሩ የሆነ ሰንሰለት የሆነ እርግማን ከኔ ላይ ይሰበራል የሚል ጮህ አሜን ይበለ። ጮክ ብላችሁ አሜን። ኢየሱስ ጌታ። እሺ ጥቂት ስሙኝ፣ አድምጡኝ። ይሄን ደስ የሚል ትምህርት ላስተምራችሁ እዚህ ማለዳ ላይ። የሚገርማችሁ ነገር ይሄ አሁን ያነበብኩላችሁ ክፍል ምዕራፍ 8 ማቴዎስ መጽሐፍ ምዕራፍ 8 ይህንን ክፍል በደንብ አድርጋችሁ ስታጠኑ
ወደ 3 4 ቶፒክ የተለያየ ቶፒኮችን ታያላችሁ። ምራፍ 1 ላይ አንድ ለምጻም መጣ ይላል። ቀደም ሳነብም ተናግሬያለሁ። አንድ ለምጻም ወደ ኢየሱስ ምን አለ መጣ። ለምጻም በሙሴ ህግ ምን አለው? ዘልቁ ላይ ዘለዋያን ላይ ዳቹ ስታነቡ ምን አይነት ሰው ነው ይላል? የረከሰ ሰው፣ ከሰው ጋር የማይገናኝ የተረገመ አይነት ሰው፣ እንደ ርኩስ የሚቆጠር ዘለዋያን ላይ ያው ሄዳቹ ማንበብ ትችላላችሁ። ይሄ እንደ ርኩስ የሚቆጠረው በአዲሱ ኪዳን ላይ አይሰራም። ወነቱሽ አይሰራም። ወረዲ ሰበረው ኢየሱስ እና እንደ ርኩስ የሚቆጠር በቃ ብቻ እንከን ያለበት ሰው። የሚገርማችሁ ነገር ሶሻሊ ላይፍ መኖር ከሰው ጋር ማህበረሰባዊ ምንድነው የሚባለው? የማህበራዊ ህይወት እንኳን የለውም። ከሰው ተገልሎ ከከተማ ተገልሎ ጫካ ውስጥ ነው የሚኖረው። ብቸኛ ሰው፣ ሰው ማየት አይችልም፣ ከሰው ጋር ህብረት ማድረግ አይችልም። ይሄ ሰው ኢየሱስ እየሄደ ያለ ወደ ቅርፍናውን እየወረደ ያለ ኢየሱስን መንገድ ላይ ያገኘው። አስቡ፣ ጫካ ላይ ያለ ከሰው ጋር የማይገናኝ ሰውዬ ግን ስለማን ዝና ሰምቷል? ስለ ኢየሱስ ዝና ሰምቷል። ኢየሱስ ምን አይነት አምላክ እንደሆነ፣ ፈዋሽ አምላክ እንደሆነ፣ አዳኝ አምላክ እንደሆነ፣ ከአብ የተላከ መሲህ እንደሆነ ይሄ ለምጻሙ ሰው ምን ብሏል? ሰምቶ ነበርና ኢየሱስ ወደ ቅርፍናውን በሚያልፍባት መንገድ ላይ ከጫካ ወጥቶ ማይ ጉድነስ ከጫካ ወጥቶ ኢየሱስ የሚያዳላ አይነት ካህን አይደለም። ለምጻም ነው፣ የረከሰ ነው፣ ቀራጭ ነው፣ ምናምን ነው ብሎ ሚወድን ቲም የሚፈጥር አምላክ እንዳልሆነ፣ መሲህ እንዳልሆነ፣ አስተማሪ እንዳልሆነ ስለሱም በደንብ ተገንዝዋል፣ ሰምቷል። ለዛ ነው ደፍሮም የወጣው። ድፍረትም ያገኘው ኢየሱስ ደኃይል ሀብታማይል ያገኛይል ያጣይል ወፍራማይል አይቀጭናይልም የመጣውን ሁሉ ዝቅ ብሎ ምን የሚያለው የሚፈውስ ወይም የሚያስተናግድ ሲምፕል አምላክ ነው። ኢየሱስ ምድር ላይ 3 አመት ተኩል ሲመላለስ ሲምፕል ሆኖ ነው የተመላለሰው። አጠገባችሁ ያለው ሰው ኢየሱስ ሲምፕል ነው በሉት። አንተም ሲምፕል ሁን በሉት። የተስማማ ሰው አለ እዚህ? አሜን። አድምጡኝ፣ በጣም ደስ የሚል ትምህርት ነው። አጠገባችሁ ያለው ሰው ዛሬ ጠዋት ታሪክ ይቀየራል፣ ተዘጋጅ። እስ የኔ ታሪክ ይቀየር የሚል ሰው እኔ ጀመርኩ። በኢየሱስ ስም በዚህ ቲቪ የምታዩ ታሪካችሁ ይቀየራል። ያመነ ሰው ካለ ጮ አሜን ይበለ። ያው ታሪክን የሚቀይረው የእግዚአብሔር ቃል ወደ አንተ ከመጣ ወደ ቤት ከመጣ ጌታ ምስክሬ ነው። የሰው ቃል እንኳን የሰውን ታሪክ ይቀይራል። በቃ እዚህ ችግር ውስጥ ነው ያለው፣ በቃ እንደዚህ እንደዚህ አደርግልሃለሁ ትቀየራለህ። ሰው እንኳን ይላል፣ ሰው እንኳን ለሰው ተስፋ ይሰጣል። ከሰው ይመጣ የእግዚአብሔር ቃል ሲናገር እንዲላል ቃሉ ላከ ፈወሳቸው ከመከራቸውም ሁሉ አዳናቸው ይላል አይደል? ዛሬ ተነብያለሁ፣ ወደ አንቺ ቤት ዛሬ የእግዚአብሔር ቃል ይመጣል። ካለሽበት ጉርጓር፣ ካለህበት ረግረግ፣ ካለህበት በእውነቴን ነው የምልህ ከሞት መንደር ወደ ህይወት መንደር ይጎትታል። ውሰን እጅ ዘርጋና አሜን ብለ ተቀመጡልኝ። እሺ የእግዚአብሔር ቃል በሉ ወደ እኔ ይመጣል በሉ። ኢየሱስ ይባረክ። እና ይሄ ለምጻም እርኩስ የተባለ ከሰው ሁሉ የተገለለ ሰው ድንገት ወጣና እንደዚህ ጠየቀው ኢየሱስ፣ ጌታ ሆይ ብትወድስ ልታነጻኝ ትችላለህ አለ። ኢየሱስ ወደ አሁኑ ምንድነው ያለው? እወድሃለሁ ንጽህ። መታ አርጉልኝ፣ አጠገባችሁ ያለው ሰው ከጎናችሁ መታ አርጉልኝ። ዛሬ ማለዳ በሉት ያንተ ነገር ጠላት እያየ ይነጻል፣ ይፈወሳል፣ ይነካል። ኢየሱስ ይደርስለታል። ያመነ ሰው ጮህ አሜን ይበለ። ውሰዱ እጃችሁ ከፍ አርጉና ይነሳ ፑራ ሺካቫኒያ ማስ ኢየሱስ ቀን ቀጠረው ይላል ሰውየው። ቀን ቀጠረው አልቀጠረው? ወዳውኑ ምንድነው ነው ያለው? ንጻ ቃል ነው ያወጣበት። ምን የሚል ቃል? ንጻ። ከዚህ ያለፈ ነገር አላለው። ወዳውኑም እኮ ነው የሚለው
ከለምጹ ምን አለ ይላል ነጻ። ከዛን ኢየሱስ ምን አደረገ ይላል ለማንም ይሄንን እንዳት ነገር ብሎ አስጠነቀቀው። ግን አለን ለካህኑ ሂድና ራስህን አሳይ መስክርለት። ሙሴም ያዘዘን መባን ምን አርግ አቅርብ ምስጋናን አቅርብ። ጌታ ምስክሬ ነው። አንድ ምልክት ልንገራችሁ ከዚህ በሳተቱ ነገራችሁ ይነሳ። ወደ ዶክተሩ ሳትደርሱ ከዚህ ቤት ይዛችሁ የምትወጡ ቴስቲሞኒ የምስጋና ነው። ይሁንልኝ የሚል ሰው ጮ አሜን ይበለኝ። ይሁንልኝ የሚል ጮ አሜን ይበለኝ። ይሄ የኔ ትንቢት ነው የሚል አሜን ይበለኝ። ተገመደልኝ ካህን ማለት በዛን ጊዜ ስፔሻል ዶክተር ማለት ነው በዛ ዘመን ላይ። ስለዚህ ስፔሻሉ ዶክተር ሲገረም ለምጽን ሊፈውስ የሚችል በወቅቱ ምንም አይነት መድኃኒት የለም። የሚፈውሰው መድኃኒት ማ ብቻ ነው? ኢየሱስ ብቻ ነው። ስለዚህ ይሄ ሱፐርናቹራል የሆነ የእግዚአብሔር ጣልቃ ገብነት ካለ ሆነ ሰው ከለምጽ ሊነጻ አይችልም። የሙሴ ግን እንኳን ሊያነጻው ይሄንን ለምጽ አይችልም። የሚገርም ነው። በቃ የሙሴ ማባረር ከሰው ዞር ማድረግ ነው። እና አስቡ እና የኢየሱስ ህግ ደግሞ ኢየሱስ የኢየሱስ ህግ ደግሞ ሰው ማቅረብ መውደድ ማቀፍ መዳሰስ ነው። ስለዚህ እዚህ ማለዳ ላይ ዛሬ ልንገራችሁ ከባድ ችግር በትንሹ በአንድ ቃል ከባድ ችግር ያላችሁ ከባድ በሽታ ያላችሁ ከባድ የሆነ ቻሌንጅ ያላችሁ በአንድ ቃል ዛሬ ነገራችሁ ይቀየራል። ያመነ ሰው ጮህ አሜን ይበለኝ። እስኪ እጃችሁ ዘርጉና አሜን ብላችሁ ሰጥ ተባረኩ። ቁጭ በሉ። አንደኛ ኢየሱስ በመጀመሪያው ምዕራፍ በመጀመሪያው ቁጥር ላይ ያደረገው አንደኛው ቶፒክ ወደ ቅፍርናው ከመግባቱ በፊት የሚገርም እኮ ወደ ቅፍርናው ከመግባቱ ወደ መቶ አለቃ ቤት ከመሄዱ በፊት ይሄንን ሰው ከምን አነጻ ይሏል ከለምጹ አነጻ። ሁለተኛው ቶፒክ ደግሞ ኢየሱስ እየተጓዘበት የነበረው ወዴት ነበር? ቅፍርናው ወደሚባልበት ስፍራ ነበርና አንድ መቶ አለቃ ደግሞ መጣ ይሮጠ መጣ። ኢየሱስ እንደመጣ ሰማና ይሮጠ መጣ። ኢየሱስ ኢየሱስ አለው። አቤት ሲለው አንድ ጥያቄ ልጠይቅ ይፈልጋል። እኔ ቤት ውስጥ አንድ ብላቴና ምን ሆኖ ተኝቷል? ሽባ ሆኖ ተኝቷል። ሽባ ሆኖ ስለተኛ አንድ ቃል እንድታወጣልኝ ይፈልጋል። እባክህ ሽባ ሆኖ ተኝቷል ብሎ ሲያቀርብ ጥያቄውን ኢየሱስ የመለሰለትን መልስ ሳልናገር ማለፍ የለብኝም። ምንድን ያለው? እኔ መጥቼ ምን ልለዋለሁ? እፈውሰዋለሁ። ኢየሱስ እኔ መጥቼ ምን ልለዋለሁ? አጠገባችሁ ያለው መታር ግን ኢየሱስ መጥቶ ይፈውሳል በለው። አንዳንዱ ይኸው እዚህ ውስጥ ካለ ሰው ማለት አንዳንዱ እጅ እንዲጫንበት ይፈልጋል። በሽታው አጠገብ ሄደ እጅ እንዲጭንበት፣ ወይ ጭንቅላቱ ላይ ከሆነ ጭንቅላቱ፣ ወገቡ ላይ ከሆነ ወገቡ ላይ፣ እግሩ ላይ ከሆነ። አንዳንዱ ደግሞ ፎስ እንደዛ የሚያልፍ ይመስለዋል። አንዳንዱ ደግሞ ፋስት አለ በቃ አንተ የሆነ ነገር ተናገር እንጂ እኔ ጋር ሀፕን ያደርጋል ብቻ የሆነ ሳምባዲ። ወዳጆች እጅም ባይጫ ወዳጆች ያድምጡኝ፣ ከእግዚአብሔር አፍ የሚወጣው ቃል የሚሰራ አይደል እንዴ? ዘፍጥረት ምዕራፍ አንድን ሄዳችሁ አንብቡ። ስለ እግዚአብሔር ቃል ኃይል በቃ ዘፍጥረት ምዕራፍ አንድ ሁሉንም ነገር በቃ በቃል የተፈጠረ መሆኑን ብቻ ሳይሆን ቃል ምን ያህል ጉልበት እንዳለ አንተ እንደዚህ ብለ ተንጠራርታ አይተም ማጨርሶን ሰማይ ምን እንዳመጣው ዘፍጥረት አንድ ሄዶ ይናገራል። ቃል ነው ያመጣው። እንዲህ ተንጠራርተሽ አይተሽ የማጨርሽው ይሄም ዛሬ አሁን የወጣው የነጋ በዚህ ማለዳ ላይ የወጣው ፀሐይ ያመጣው ምንድነው? ቃል ነው። አሁን ረግጠ ያለህበት መሬት ያመጣው ምንድነው? ቃል ነው። ይሁን የሚል ቃል ብቻ። ስለዚህ እግዚአብሔር በዚህ በአፉ ቃል ይህን ግዙፉን ሰማይና ምድርን ካመጣ እንዴት አንቺን ጤንነት መልሶ ማምጣት አይችልም? ዛሬ ልንገራችሁ ከእግዚአብሔር አፍ ቃል ይውጣ እንጂ ነገራችሁ ሳይሰራ ከዚህ ቤት አትወጡ። እስቲ ዛሬ የእግዚአብሔር ቃል በእኔ ትይዩ ይመጣል የሚል ሰው ቃል እጁ ከፍ አድርጎ አሜን ይበለኝ። የእግዚአብሔር ቃል ምን አይነት ነገር ያመጣል ብትሉኝ የሌለውን እንዳላርጎ
ማምጣት already በሰው አቆጣጠር ሆስፒታል ሄደሽ ሆነ somebody happen አርጎ ከውስጥሽ ማህፀንሽን ቆርጦ አውጥቶ ከሆነ በሰው አቆጣጠር ተቆርጦ ይወጣ ማህፀን እግዚአብሔር ቃል ካወጣ ያ ማህፀን አዲስ ሆኖ መፈጠር ይችላል አይችልም? ስለዚህ ዛሬ አንድ ትንቢት ልተንቢ እናንተ ቤት ውስጥ በሰይጣን በሰው በዶክተር በአከባቢ በቃ አብቅቶለታል ተቆርጧል አይሆንም የተባለ ነገር ዛሬ ቃል ይወጣብሃል ቃል ይወጣብሻል የሰማይ አምላክ እግዚአብሔር እንደዚህ ያለኝ እጅሽም ባፍሽ እየጫንሽ ህልም እየመሰለሽ እየተደነቅሽ ከዚህ ቤት ዛሬ ማለዳ በምስጋና ትወጫለሽ ያመነ ሰው ካለ ጮ አሜን ይበለኝ ይሁን የሚል አሜን ይበለኝ ተቀመጡልኝ ኢየሱስ ይብልጥ ነው ምን አይነት ብልጥ እንደሆነ ታውቃላችሁ ኢየሱስ ለሰው ልጅ ብሎ ምን ነው ያለለት መጥቼ ብላቴናህን ምን አረጋዋለሁ እፈውሳለሁ ማንንም ብሎ አያቅም ከማቴዎስ እስከ ዮሐንስ ወንጌል ሄዳችሁ ብታጠኑ ማንንም ብሎ አያቅም ኢየሱስ ግን ኢየሱስ ይሄ መቶ አለቃ ብልጥ ሰው ነው በጣም ጠቢብና ብልጥ ሰው ምን እንዳለገ ታውቃላችሁ አንተ ከቤተ ጣራ በታች በሁለት አንግል መረዳት ትችላላችሁ ይሄንን ቃል እኔ በአንዱ አንግል ልንገራችሁ ከቤተ ጣራ በታች መግባት አያስፈልግም እዛ ሆነ ብቻ do something የሆነ ቃል አውጣ ያለበት ምክንያት ምን እንደሆነ ታውቃላችሁ ፈውሱ ሊያሳጥር ስለፈለገ አሜን ያልኩትን ሰምታችሁኛል ለምን እንደሆነ ታውቃለህ ኢየሱስ ቤት ከገባ ቡና ይቀርብለታል ምግብ ይቀርብለታል ምናምን ይቀርብ ፕሮሰስ አለው እግሪ ታጠባ ከዛ ብላቴና በዛ ላይ ሄድ ይችላል ሰው ይሄ ሁሉ ፕሮሰሱ ምናምን ሜቲድ አርጎ በደም ካልኩሌት አርጎ ኢየሱስ ገብቶ ምናምን ቡና ሲቀርብ ምግብ ሲቀርብ እግሪ ሲታጠብ ትንሽ ከዛ በኋላ ሲጫወቱ ምናምን ስለ ሰውየው ምራፍ ቁጥር 1 ላይ ስለሆነ ለምጻሙ ሲያወሩ ምናምን ብላቴናው ሌር ስለሚችል ምናል እዛ ሆነ ብቻ ምን ማረጉ ማለት ነው የሰው ፎውሱ ምን ማረጉ ነው ማሳጠሩ ነው ቶሎ በቃ አክቲቭ ፎውስ ነው የፈለገው እንዴ አይነት እምነት ነው ይዛችሁ የመጣችሁት ምን አይነት እምነት ነው ይዛችሁ የመጣችሁት ወንበር ላይ ከገባ ቤተፋጌ ውስጥ ፈውሳለሁ ብላችሁ ነው የመጣችሁት አፈር ብነካ እንኳን ይሆንልኛል ብላችሁ ነው የመጣችሁት ምን አይነት ፌዝ ነው ይዛችሁ የመጣችሁት ኢየሱስ ምድር ላይ ከተደነቀ አድናቆት መሃል አንዱ ምንድነው በእምነት ነው በሰዎች እምነት ተደነቀላ በዚህ ሰው እምነት ነው the first ኢየሱስ 3 አመት ተኩል ሲያገለግል ተደንቆ ማቆ ተደነቀ በምኑ ተደነቀ በማመኑ ተደነቀ ምን ማለት ውጭ ሆነ ቃል አውጣ እጅ ሳትጭን ሳትመጣ ምን በል ቃል አውጣ የምታወጣው ቃል ምን ይላል ይፈውሳል ነፃ ያወጣል ቃል ካወጣ ብላቴናዬ ከታመመበት ምን ማለት ይችላል አለ መፈወስ ይችላል እና እንደዚህ ያለው ተደነቀ ይላል በምኑ በመቶ አለቃ በምኑ ነው የተደነቀ በእምነቱ ተደነቀ እግዚአብሔር የሚደነቅ እምነት ነው ይዘመጣውስ ምንድነው ዛሬ ይዘመጣው በቃ አገልጋዩ ላይ ዝፍዝፍ ለማድረግ ነው የመጣው እሱ ከጫነ ምናምን ባላምንም አንተ ባታምንም እኔ ጋር ያለው ቅባት አክቲቭ ነው ይሰራል ጮክ ብለህ አሜን በለኝስ እና እንደዚህ ያለ ለተከታዮች ተደነቀ በእስራኤል እንዲህ ያለ ታላቅ እምነት አላገኘው ከዛን ኢየሱስም እንደዚህ ያለ በል እንግዲህ ብላቴናህ ምን ብላለች ተፈውሳለች ሂድ እንደ እምነት ይሁንልህ አለው ይላል በዚያም ሰዓት ይላል ብላቴናው ምን አለ ይችላል ማይ ጉድ ዛሬ ዝቤት በመሆናችሁ እድለኞች ናችሁ እናንተ ብቻ ሳይሆን የናንተ የሆነ ሁሉ ነገር ዛሬ ነፃ ይወጣል ካመናችሁ እጃችሁ ከፍ አድርጋችሁ አሜን ማይ ላሺ ካባ ግን አንድ መልእክት ልናገር ይሄ ሰውዬ ሁለተኛ የወሰደበት አንግል ከቤተ ጣራ በታች ዝገባ አይመጥንም ሲል በሁለተኛ አንግል ልትወስዱት የሚገባው ቤቱ ኢየሱስን ሊያስገባ የማይችል ማይመጥን ነገር ቤት ውስጥ ሊኖር ይችላል ኢየሱስ ምናልባት ወደ ቤቱ ሊያስገባ የማይችል ማንነት ሊኖረው ይችላል
ስለዚህ ዛሬ የእግዚአብሔርን ክብር ወደ እናንተ ቤት ወደ እናንተ ወደ ልባችሁ ቤት ጓዳውስ ማስገባት የሚከለክል እርም ካለ ማጥሩ አለማመን ካለ ማውልቁ የእግዚአብሔርን እጅ የሚመልስ ነገር ካለ እዚህ አይደለ ኢሳይያስ ላይ እግዚአብሔር ቃል ሲናገር ካፌ የወጣው ቃል አይደለ ያለው የምሻውን ሳረግ በከንቱ ወደኔ ምን አይልም ማለት አይመለስ የዋታይም እንደ ትራምፕ እንኳን እኮ የእስራኤል ዋና ከተማ ኢየሩሳሌም ትሁን ብሎ ፈርሞ ወጣ ቃል አወጣ በቃ ይው አረብ ያቃጠለ ድንጋይ የወረወረ ቃሉን ሊሽራል ቻለ ሚገርም እኮ የስጋ ለዋሽ ቃል እንኳን እንዲህ የጸና የጸደቀ ከሷፍ የወጣ አባይ እንኳን እየተገደበ ነው ተው ከእግዚአብሔር የሚመጣ ወዳጆቼ ደግሞ ልንገራችሁ ከነቢይ አፍ ቃል አይጠፋም ይላል ነቢይ የእግዚአብሔር አፍ ነው ይላል ስለዚህ ዛሬ እኔ ማወጣብ ቃል ይሰራል ማለት ነው አሜን ጮህና አሜን በለኝ አሜን ተከናወን ብልህ ራሱ ይከናወንልሃል ማለት ነው እውነት ውሸት ይሳካልህ ብልህ እኮ አረፈ በቃ ከዚህ በኋላ እባካችሁ እጃችሁ ዘርጉና አሜን ይሁን በሉስ ራሺ ካቫና ቃል ብቻ ምን በል ቃል ብቻ ተናገር አንተ ኦሬዲ እሱ ስላለው ስትራክቸር ሁሉ አወራለለ ኢየሱስ ከኔ በታች እንኳን ከኔ በላይም አሉ ከኔ በታች ያሉትን ላስረዳ አለ ከኔ በታች ያሉትን ሎሌዎችን እንኳን ሂድ ስለው ይሄዳል ና ስለው እኔ እንኳን መቶ አለቃ ይሄን ማድረግ ከቻል ሰማይን ምድርን የፈጠርክ ያአብ ልጅ አንተ አጠገባችሁ ያለው ሰው ነካ አርጉልኝ እና መታ አርጉትና ቃሉን ተጠቀም በሉት ዛሬም ቃሉ ይሰራል በሉት ጮክ በሉና ዛሬ ቃሉ ይሰራል በሉ የሰውን ቃል የምታምኑ ኃይል የእግዚአብሔርን ቃል አመኑ ኢየሱስ ተደነቀ ይው እዚህ ጋር ሁለቱን ቶፒክ ነው የነገርኳችሁ አይደል ከዚህ ቶፒክ ወደ ታች ስታነቡ ደግሞ ማት ነገር አለ ከቅርፍናው ወጣ ይላል ከቅርፍናውም ከወጣ በኋላ ለመቶ አለቃ ቃል ካወጣን በኋላ ወዴት ይላል ወደ ታንኳውስ ገቡ ወደ ማዶ ሊሻገሩ ይላል ሲሄዱ ያለ ኢየሱስ ደክሞ ስለነበር አግልሎ በስተበስ ስለነበረ ታንኳስ ተኝቶ ነበር ይላል ሲሻገሩ ምን ተነሳባቸው ይላል ማዕበል ተነሳባቸው ታንኳን እስኪደፍናት ድረስ ታንኳ እስክትሰጥም ድረስ እዚህ ሁሉ ግርግር ውስጥ ምን ያረገ ነበር ይላል ተኝቶ ነበር ይላል ታንኳ እየተናወጠች ምን ብሎ ነበር ይላል ተኝቶ አሃ ኢየሱስ የሚያለባት ታንኳ ተናወጣለች ኢየሱስ ያለባት ታንኳ አውጥና ወጣል እንዴት እኔ እኮ ዓለም ላይ ያለው ሰልፍ የለብኝም እኮ መከራ የለብኝም ጠጋስል እኮ በዛብኝ ውጊያው ምትሉ ወዳጆች አሁን ወደ ዓላማው ውስጥ ነው የገባው ያኔ ዓላማው ውስጥ አይደለም የገባው ወደ እግዚአብሔር ዓላማው ስገባ ዓላማ ውስጥ ነው አሁን ለምትሆነው በሰይጣን ዓላማ ውስጥ ነው የምትሆነው ለዛ ዴይ ቱ ዴይ ትፈልጋለህ ማለት ሰይጣን ወይ በበሽታ ይፈልጋል በሆነ ነገር ይፈልጋል ማለት ስለዚህ ዛሬ ልንገራችሁ እዚህ ሰዓት ላይ ኢየሱስ ተነሳና እንደ ጌታ ሆይ ስንጠፋ ምን አይልም አይገድህም ኢየሱስ ተነስተው የተናገረው ቃል ከዚህ ቃል ጋር ስለሚዋሃድ ነው ያነሳው ምንድን እናንተ እምነት የጎደላችሁ ስለምን ትፈራላችሁ አለና ንፋሱን ምን አደረገ ይላል ገሰጸው ይላል ባህሩን ንፋሱን ምን አደረገ ይላል ገሰጸው ይላል ታላቅ ጸጥታ ሆነ ይልና ከዛ በኋላ ምን ይላል ዞር አሉና እንዴ ንፋስና ባህር ሚታዘዝለት ይህ ማን ምን አይነት ሰው ነው ተደነቁበት ተገረሙበት ኢየሱስ ወዲያውን ተነስተ የተናገረው ስለምን ትጠራጠራላችሁ ስለምን ትናወጣላችሁ ስለምንስ እምነት የላችሁ ሽባ ያስነሳው ያያችሁ ለምጻም ያነሳው ያያችሁ ወዳጆች ይሄ ምሰብካችሁ እኮ ቃል እኮ ቲዮሪካሊ ቃል ብቻ አይደለም እጄ ላይ እግዚአብሔር ሲሰራ ስለያዩ ነው ማወራችሁ አሁን ደግሞ ከዚህ ቃል በኋላ ስንጸልይ ይሰራል ታያላችሁ
ስለዚህ አጠገባቸው ያለው ሰው አትጠራጠር በሉት እሺ እግዚአብሔር በሉት ቃል ብቻ ይናገረ በሉ ነገር ይቀየራል በሉ እሺ የእግዚአብሔር ቃል በነቲዩ ይምጣ ይምል ሰው ካለ ጮህ አሜን ይበለ ስለዚህ ዛሬ ቃል ነው የሚወጣባችሁ የእግዚአብሔር ቃል ደግሞ ሲወጣ እ አካል የሌለው ነገር አካል ሰርቶ ይመጣል ትዚላቸዋላ 37ኛው ምዕራፍ ላይ ስቅል ላይ ምን ተናገር ነው ያለው እግዚአብሔር ቃል ተናገር ወርድ ከዛስ አጥንቶቹ በምን ይኖራሉ በህይወት ይኖራሉ ቃል ሲናገር ምን ሆነ ይላል መናወጥ አጥንት ከአጥንት ጋር ምን ማለት ጀመረ ይላል መገጣጠም ጀመረ ይላል ምን ስለአወጣ ነው ምን የሚል ቃል ነው ያወጣባቸው ህዝብ ትሆናላችሁ ሰራዊት ትሆናላችሁ ይሄ ሰዎች ከመቶ 150 60 አመት ያለፋቸው ቆናቸው ግን ከእግዚአብሔር ዓለም ቃል መጣ ቁርበትን የሚያስለብሳቸው ጅማትን በውስጣቸው የሚሰጥ እስትንፋ ማሺ ካፋዳላፍ ታምናላችሁ አንድ መልእክት ልናገር ዛሬ እኔ እንደ ነብይ ላያችሁ ላይ ቃል አወጣለሁ የተበታተነባችሁ ነገር አልሰበሰብም ያለ ሆስፒታል ለሆስፒታል ያንከራተታችሁ በየቦታ ያንከራተታችሁ ነብይ ነኝ ስሙኝ ዛሬ እግዚአብሔር እንደዚህ ይላችኋል ከአራቱ ማዘን የናንተ የሆነ ነገር ወድናንተ እጅ ይመጣል የተበላሸ ነገር ዛሬ ይስተካከላል የፈረሰ ነገር ዛሬ ይገናል የተወሰደ ምርኮ ዛሬ ይመለሳል ያመነ ሰው ጮ አሜን ይበለኝ አሜን በሉኝ ተቀመጡልኝ የእግዚአብሔር ቃል ጮክ በሉና የእግዚአብሔር ቃል በሉስ ድገሙና በሉስ ያኔ ይሰራል በሏኔ ኦሬዲ ወዳጆቼ ስሙ ተፈውሳል ከተባል ተፈውሳል ፕሮሰስ እንዳታበዛ ህመም ይወጋኝ እንዲያረጋኝ ከሰማው ነው ኦሬዲ ማይሰራው ቃል ሁኔታን አትስማ አጠገባችሁ ያለው ሰው ሁኔታን አትስማ በሉ ድገሙልኝ ወደ አውሎ ንፋሱና ወደ ማዕበሉ ከመሄደ በፊት ቁጥር 14 ላይ ወደ ጴጥሮስ ቤት ገባ የጴጥሮስ አማትም ምን ብላ ነበር ይላል በንዳር ታማ ነበር ይላል የመቶ አለቃ ቤት ላይ ያለው ቀንበር ከሰበረ በኋላ ወደ ማን ቤት ገባ ይላል ወደ እነ ማን ቤት ገባ ወደ እነ ጴጥሮስ ቤት ሲገባ የማን አማት ይላል ምን ሆና ነበር ይላል በንዳር ታማ ነበር ይላል እና የሚገርም ነው አገልግሎ ደክሞታል መብላት አለበ መጠጣት አለበ ሲገቡ ምን ብላለች ሴትዮዋ ታማለች ስለዚህ ምን ማድረግ ነበረበት እጁን ዘርግቶ መዳሰስ ነበረበት አጠገብ ያለው ሰው እጁን ዘርግቶ ይዳስሳል ማለት የዶክተር እጅ እንኳን ሲነካ የሰባት አመት ተምሮ የወጣ ዶክተር ሲነካ እንኳን ተፈወስኩ ብለት ወጤ ይላል ሰማን ምድርን የፈጠረ ኢየሱስ መጥቶ ይዳስሳል ኢማጅ ሲመጣ ቤት ያው ማረፍ ነው መብላ መጠጣ ፈልጎ ነው የመጣው የገባው ግን ማን ይስራ ሴትዮዋ ተነስተ እንዳሰራ ምን አለባት ንዳር አለባት ትኩሳት አለባት ከዛ ታገለግላቸው ዘንድ እጅ መጫን ነበረበትና እጁን ሰደድ አደረገና እጁን ጫነ ከንዳዱ ምን አደረጋት ይላል ለቀቃት በጌታ ኢየሱስም ከዚህ ቀን ጀምሮ እንደ ነብይ ላያችሁ ላይ እናገራለሁ አራባስማ ትውልድን የሚመግብ ነገር ትውልድን የሚያበላ ነገር ትውልድን የሚያሳርፍ ነገር ካንቺ ጓዳ ካንቺ ሆድ ውስጥ እንዳይወጣ አንቺንና ያንቺን ነገር የመታ አውሬ አንገቱ ይመታል እጅ ዘርጋና ይመታ ድገምናስ ይመታ በለኝ ድገምና ይመታ በለኝ ታገመዶል ካሞን ማን ነው ዛሬ የኔ ምዕራፍ ይቀየር የሚል ሰው እኔ ዛሬ እጁን ላነሳ ሰው ቃል አውጥቻለሁ እግዚአብሔር እንደዚህ ያለ አገልጋይ ነብይ የተፈራረቀበት የእግዚአብሔር ሰዎች የተፈራረቁበት ያልተለወጠ ነገር በሽሽ ውስጥ ያለ ጭንገፋ አለመከናወን ዛሬ ካንቺና ካንተና ከቤትህ ላይ ከኢኮኖሚ ከቢዝነስ ላይ እግዚአብሔር እንዲህ አለ ላንዴና ለመጨረሻ እርግማንን አሰናብታለሁ አለ ዛሬ ይሸኛል ካልክ ጮህና አሜን በለኝስ ያመነ ሰው ጮህ አሜን ይበለኝ ማሽካ ዋ
አጠገብ ያለው ሰው ምታልኝ ተዋርግልኝ ምታው ሲያንዴ ምታው ንዳዱ ይለቀሃል መከራው ይለቀሃል ሰልፉ ይለቀሃል በሽታው ይለቀሃል ጉስቁልናው ይለቀሃል አይቀጥልም ካንተ ጋር ኢየሱስ እስኪመጣ ነው ቃል እስኪወጣበት ነው ቃል እስኪወጣበት ነው ዛሬ ባንተ ላይ ቃል ይወጣል ሪባባባ ሼካፑናያ ያመነ ሰው እጁ ከፍ አርጎ አሜን ውሰድ ወሰጂ ያባ ኢየሱስ ምን ብቻ አውጣ ነው ያለው ሚገርመኝ እኮ ቃል መቶ አለቃው ከኢየሱስ አፍቃል ቆጣ እንደሚሰራ አምኗል ዛሬ እኔም ነብይ ነኝ በዚህ ዘመን እግዚአብሔር አስነስቶኛል እላያችሁ ላይ ቃል አወጣለሁ ከተቀበረ 4 ቀን ነው ያላችሁት ከተቀበረ አመት ነው ከተቀበረ 10 አመት ነው ከተቀበረ 8 አመት ነው 3 አመት ነው ያላችሁ ጌታ ምስክሬ ነው ምላችሁ ማዕፀናችሁ የተዘጋ ደማችሁ የተበከለ በተለያየ መርከም ውስጥ ያላችሁ እግዚአብሔር እንደዚህ ይልሻል እነሆ አሮጌው አልፏል አሁን ባንቺ ቤት ውስጥ አዲስ ነገር ይሆናል እሱም አሁን ይበቅላል ወሰዱ ሲያሜ ምላሽ ተቀመጡልኝ ሻፋናማስ ሽላራታቦስ ኪፋላሶኮፋን ዛሬ ቆሞም ታዩቱን መስፍን ህይወት የቀየረው የእግዚአብሔር ቃል ነው የኔን ህይወት የቀየረ የናንተን ህይወት ይቀየራል የኔን ነገር የሰራ የእግዚአብሔር አምላኬ ምስክሬ ነው ምላች ዛሬ እመኑ የናፍሬቱ ኢየሱስ የናንተን ነገር ይቀየራል ትዚላቸዋል ከኤልያስ ቅባት ኤልሳ ይዞ ሲመጣ የነቢያ ልጆች ወጡና ኤልሳን ምን አሉት ይላል ሰደውት አንተ መላጣ ሲል ኤልሳን በእግዚአብሔር ስም በእግዚአብሔር ቃል ምን አደረጋቸው ይላል ረገማቸው አንበሶችን ወጡ ምን አደረጓቸው ይላል በሏቸው ሰባበሯቸው ይላል ሚገር ቃል ስለአወጣ ብቻ ማለት አንተ ሰው የዛሬ ልንገር እንደ ነብይ ላያችሁ ላይ ልንገር ኤልያስ መጣና ወደ አካብ እንደዚህ ያለ በዚህ 3 አመት ተኩል እኔ ካፌ ምን ያለው ካፌ ቃል በስተቀር አለ በሚመጣ 3 አመት ተኩል ምን አይልም ማለት በቀጠል ዝናብ አይገኝም ማለት አለና ቆልፎ ሄደ እኔ ዛሬ ልንገራችሁ ቆልፎባችሁ በሄደ ሰይጣን ላይ ቆልፎባችሁ በሄደ ሰው ላይ ዛሬ አንድ ትንቢት ተነብያለሁ እግዚአብሔር እንደዚህ ይልሻል ጠላትሽ ላይ ይቆልፋል አንቺ ላይ ይከፈታል ወሰጂ ጠላት ላይ ይቆልፋል አንተ ላይ ይከፈታል ይይ ወሰዳሜን ብለ ወሰዳሜን ብለ ወሰዳሜን ብለ እኔ የሚገርም እኔ አሁን ለሊት ላይ እግዚአብሔር በራይ ሲናገረኝ ነበር ማለት ነገር ለሌላም ሰው ይናገረኝ ነበር ለኔም ይናገረኝ ነበር ለሊት ላይ ማለት በራይ ወዳጆች ስሙ ይሄ አገር የሚመራ ሰው ነው ይሄ ደግሞ ታርጋ የሌለው ነብይ ነው ተስፋቢ ኤልያስ ነው ይባል ኬት እንደተነሳ እንኳን ማይታወቅ ሰው ነው መጣን ስፊት ቆመና እንደዚህ ያለ አንተና ያባቱ ቤት ያመጻችሁ ስለሆነ እግዚአብሔርን መከተል ትታችሁ ባሉ ነዋያቶችንና ባሉን ያመልካችሁ ጣውታትን ያመልካችሁ ስለሆነ እግዚአብሔር በእስራኤል ላይ በዚህ 3 አመት ተኩል ምን አረግማል ዝናብን አይሰጥም ስለዚህ 3 አመት ተኩል ምን አርግ ያለው አለ ሰማይን ዘግቻለሁ ካፌ ቃል በቀረ በእነዚህ 3 ወራቶች በዚህ 3 አመታቶች ምን አይሆንም አለ ዝናብ አይሆንም በቃ አካብ ወዳኑ መልክት ሲያመጣ እቺ ሆነ የሰፈር ነብይናት ምናምን አንድ አመቷ ተጠበቀ ዝናብ ጸጣለ ሁለት አመቷም ተጠበቀ ዝናብ ጸጣለ 3 አመት ላይ ቃል ያወጣው ነብይ ፈልጉልኝ ማለት ጀመራ ያንን ቃል ያወጣው ነብይ ፈልጉልኝ ማን ኤልያስን ፈልጉልኝ እሱ ነው ቆልፎ የሄደው እሱ ነው ራሱ ነው መጥቶ ይሄንን ምን ማረግ ያለበት መክፈት ያለበት ለዚህ ትዝላችኋል ጌታ ኢየሱስ ማቴዎስ 16 ላይ ለዚህ ለነስሙን ምን አለ በመንድር ያሰራችሁ በሰማይ በመንድር የፈታችሁ በሰማይ የምትረግሙትን ምን ላለ የምትባረኩትን ምን ላለ ኦሬዲ ምን ሰጥቷቸዋል ማለት እግዚአብሔር ምን ሰጥቶናል ማለት አውቶሪቲ ሰጥቶናል ስልጣን ሰጥቶናል ስልጣንሽ ስለማትጠቀሚ እኮ ነው ሰይጣን እንደ ባሎኒ ኳስ የሚያንጠባጥብሽ አንዴ ታይፎን አንዴ ታይፈስ ይያለ
በየሆስፒታሉ በየምናምኑ እንድትንከራተች የሚያደርገው የተሰጠሽን የልጅነት ስልጣን ዮሐንስ ምዕራፍ 1 ላይ ቁጥር 12 ላይ የእግዚአብሔር ልጆች ይሆኑ ዘንድ አይደል የሚለው ምንን ሰጣችሁላል ስልጣንን ሰጣችሁላል አውቶሪቲ ያለው አንተ እጅን እባቡን ግን ትረክት ዘንድ በጠላት ሁሉ ላይ ምንን ሰጣችሁላል ስልጣንን ሰጣችሁላል የምን አይነት ስልጣን ነው የልጅነት ስልጣን እየሰማችሁ ነው እንደፈለጋችሁ ይከናወንልሽ እንዲከናወን ይታሰር ስትሉ እንዲታሰር አራውሰጥ ይሄንን ስልጣናችሁ ዛሬ እግዚአብሔር ያስነሳችሁስ አሜን ለማንኛውም ዛሬ በህይወታችሁ ላይ እግዚአብሔር ቃል ይወጣል ታሪካችሁ ይቀየራል አሜን ከሶስት አመት ተኩል በኋላ አብዲ ያገኘው አብዲ እንዲያለው ነ አቶ ነብዩ የእስራኤል ንጉስ አካብ ይፈልጋል ለምን ያወጣውን ቃል ቶሎ መሻር አለብን እብራብ ጨረሰ እስከ ቤተ መንግስት መጠራው እ በልንግዲሽ ቃል እንዳወጣ ወደ እንትን አውጣቸው ወደ ሞሪያ ተራራ አውጣቸው ወደ ቀርሜሎስ ተራራ አውጣቸው እዛን ያወጣውን ቃል ልሽር ና ምዕራፍ 18 ላይ እግዚአብሔር ሂድ ለኤልያስን ሂድ ተገለጥ ለአካብ ምንን ሰጣለሁ አለው ይላል ዝናብን ሰጣለሁ አለ ስለዚህ ዛሬ አንድ ነገር ልንገራችሁ ቁልፍ ይዛችሁ እንድትወጡ አሜን አንድ ሰው ጮህ አሜን እኔ ዛሬ ቁልፍ ልስጣችሁ ውሰዱ አሜን ብላችሁ ውሰዱ አሜን ብላችሁ ውሰዱ አሜን ብላችሁ ውሰዱ አሜን ብላች ውሰዱ አሜን ብላች ተገመቱልኝ በዚህ ስክሪን እንኳን የምትከታተሉ የጌታ ቤተሰቦች እመኑ ማአሰው የስክሪኑን ጉዙን ስክሪን ያስነካ እንኳን የሞተው ሲነሳለት አይቻል ሞለድ የማይችል HIV ካንሰርን እግዚአብሔር ሲቀጣ አይቻል እመኑ በእምነት ይህንን ስክሪን ንኩዛል ቃል አውጣ እግዚአብሔር ወደ አብርሃም ቤት ገብቶ የዛሬ አመት ሚስት ሳራ ወንድ ልጅ ተወልዳለች ቃል ነው አውጣ ስሙንም ይስሐቅ ትላለች በእውኑ ለእግዚአብሔር የሚሳነው ነገር አለን ያለ የእግዚአብሔር ቃል ሰማይንና ምድርን ብቻ ጠርቶ አይደለም ያንተንም ነገር ጠርቶ ማውጣት ይችላል በጌታ ኢየሱስ ስም ዛሬ ተነብያለሁ ላያችሁ ላይ ማህፀናችሁ የተዘጋ ቢዝነሳችሁ ኮላፕስ ያደረገ በህይወታችሁ ላይ በጤናችሁ ላይ የውሸት አዋጅ ሰይጣን አውጆ በተለያየ ተስፋ መቁረጥ ውስጥ ያላችሁ መልእክት አለ ለእናንተ የሰማይ አምላክ እግዚአብሔር እንደዚህ ይላችኋል ቤታችሁ ላይ ያለ መርገም ዛሬ ተሰበረ በቤታችሁ ላይ ያለ መርገም ተሰበረ በቤታችሁ ላይ ያለ መርገም ተሰበረ ቤታችሁ ላይ ያለ መርገም ተሰበረ